ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ለማታውቁኝ ዮሐንስ እባላለሁ። በዚህኛው ቪዲዮ ደግሞ እንዴት አድርገን የዋይፋይ ስማችንን መቀየር እንደምንችል አሳያችኋለሁ። እስከ ቪዲዮ መጨረሻ ድረስ ተከታተሉኝ። ለቻናሌ አዲስ የሆናችሁ ሰዎችም ቻናሌን ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። አዳዲስ ቪዲዮዎችን ስለቅ ወዲያው ይደርሳችኋል። ይህንን ቪዲዮ አሁኑኑ ላይክ አድርጉት። በመቀጠል ወደ ቪዲዮ እንሄዳለን። ክሮማችን ላይ እንሄዳለን። ከዛ በመቀጠል ቁጥሩን እናስገባለን፣ የዋይፋይ እንትኑን የዌቡን። ከዛ እዚህ ጋር አድሚናችንን ነው የምናስገባው። አድሚናችንን ከነ ፓስወርዱ እዚህ ጋር ካስገባን በኋላ ሎጊን ይላል ማለት ነው። እዚህ ጋር እኔ የአድሚን ፓስወርድን እንደዚህ አስገብቼለት ሎጊን ይለዋል። በመቀጠል እንደዚህ ሲገባልን እዚች ጋር ከላይ ካሉ ሴትአፕ ምትላለች። ሴትአፕ ምትለዋል አንዴ እናካታለን። በመቀጠል ከጎን እንመጣና እነዚህ ጋር ደብሊው ላን ምትላለች መጨረሻ ላይ እሷን አንዴ እናካታለን። እንደምታዩት እዚህ ጋር የዋይፋዩ ስም አሃዱ ነው የሚለው። እዚህ ጋር ላሳያችሁ ይችላል። እንግዲህ እዚህ ጋር እንደምታዩት ያው የዋይፋዩ ስም አሃዱ ነው የሚለው። ስለዚህ ይሄንን ስም ነው እንግዲህ የምንቀይረው። እዚች ጋር ኤስኤስአይዲ የምትለዋ ላይ ነው የምንሄደው። እዚህ ጋር የዋይፋዩን ስም ይሄን ለምሳሌ አጥፍቼው የራሴን ስም ዝም ብዬ ላስገባ እስቲ። በመቀጠል ምን እንደምናደርገው ወደ ታች መጥተን እዚህ ጋር አፕላይ ቼንጅስ ነው የምንለው። እዚች ጋር መጨረሻ ላይ ይሄን ካስገባን በኋላ መጨረሻ ላይ መተል አፕላይ ቼንጅስ ምትላለች። እሷ ላይ አንዴ ነካለን ማለት ነው። ከዛ ትንሽ ሰከንዶች ጠብቀኝ ይላል። እንጠብቀዋለን ማለት ነው እስኪያልቅ። እንደምታዩት አሁን ጨርሷል። አሁን የቅድሙ ጋር ሄደን እናየዋለን ማለት ነው። አሁን ቅድም ያስገባቱን ስም አይታችሁታል። አሁን እዛ ጋር ሄደን ብናየው እንደምታዩት አሃዱ የነበረው በጻፍኩት ወይም ጆቫኒ ብዬ ነበር ያስገባሁት፣ እንደሱ ሆኖ ተቀይሮልናል ማለት ነው። በጣም ቀላል ነው። ያው እንግዲህ ሁሌም እንደምላችሁ ለቻናሌ አዲስ የሆናችሁ ሰዎች ሰብስክራይብ ምትሏን በመንካት የቻናሌ ቤተሰብ መሆን ትችላላችሁ። አዳዲስ ቪዲዮዎችንም ስለቅ በቀላሉ ይደርሳችኋል ማለት ነው። የዛሬው ቪዲዮ ይሄን ይመስል ነበረ። በዚህ ቪዲዮ ላይ የተለየ ግር ያላችሁ ነገር ወይም ያልገባችሁ ነገር ካለ ኮሜንት ላይ አስቀምጡልኝ። ሌሎች እንድሰራላችሁ የምትፈልጉት አይነት ቪዲዮም ካለ እዛው ኮሜንት ላይ አስቀምጡልኝ። በቀጣይ ቪዲዮ እስካገኛችሁ ድረስ ሰላሙ